السلام عليكم ورحمة الله وبركاته. سلام سلام ودعونا نسارة بشانال قوادون شاكنا تكتا تايو شاكنا اندي ناجو سلام ناجو اسكي زاري عندي نقل تيكا چونو لايك انا سبسكرايب نو ليلا من تيكا لو انا سواني ياد رقاچو زاري يمن نقنيو با كندا كتما مالتي ايتوبيا با ديسي كتما ايتوبيا كندا ديسي نو لك انا زاري ارا ديس وشيغان يمت تاهوت ان ما ناچو كالاچو اسبرايت انا እንዶም ኮካኮላ አለ እሱን ማምጥቼ ማሳያችሁ ሆናል እና ያው ሰዓዳ እዚህ ጋር ልጅ እንደምትታወት ሶስተኛው እዚህ ጋር አለ ኮካኮላ ያልኳችሁ እሱ ነው እሱ አስፕራይት እንዶም እዩ እዚህ ጋር ስፕሬት አለ በነገራችን ላይ ያው ለየርሽን እየቀረጸኩን እና ዛሬ ደሴ ነው የምንገኘው ለምንድን እንደመጣን ልንገራችሁ ሚስተሩን ለምንድን እንደመጣችሁ ያው ምንገኘው ፒያሳ በነገራችን ላይ አርማው እንደምታውቁት ደሴ ነው እንግዲህ ምንገኘው ደሴ ፒያሳ ነው እንግዲህ እዚህ ጋር አሁን ለምንድን ነው የመጣሽው ሰዓት በነገራችን ላይ ባለፈው ከወልቤት ሰውት ሰዓት ቤቲ ይሄን ስበራተ ይሰርቁኝ እኮ ነው ኮካውን በስፕራይት ቀርቶ ተጣጣ ባዶ ነው ዩዝ ደምቴት ባዶ ነው ኮካይት አለው አረኝ ዛሬ ሰዓዳ በርገር ይጀዳለው ያለኝ ነው ለማን እንደው የትም ዳቦልናት አረኝ ምን ሰብሯል እና ለምን ሰብሯል እስኪ ወላይ በል እስኪ ወላይ አረውሰ ከፈይ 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 ካሳ ሰብሯል ከፈይ ከፈይ ያው እንደምታውቁ እንግዲህ ካሳ ሰብሯል እስኪ ወላይ በል ሰብሯል አቻናት እንደዚህ አይታችኋት አራ ስትገጭ ስትጋጭ መፈል ግዴታው አይ አሁን ላይ ሰብርሽው እንዴ እንዛር ቢሻገይ ዝሮ ተከፍል ያለሽ የግድ ነው አንድ ካሳ 40 ብር 50 ብር አታ ታ አስፈልግም ምን ዳሽን ቢራ እንደሚጠጣ ያጋጫል እንዴ ዝም ብላ ተጠም እንደዚህ ዳሽን እንሉ እና ዛሬ ምን ልታሪ እንደምጣሽ ምን አነግራቸው ነው ዛሬ መጣሁት ባለፈው ታስተውስ ከሆነ ባለፈው ቪዲዮ ላይ ያወልናት ቦርገር አለው የምናምን ብላ በጣም ነው የምወደው እንደውም በርግስና ያምሮ የነበር ብላ ነበርና እኔም አመጣልሻለሁ ብያታለሁኝ ቃል በግባሁን መሰረት ያው ዛሬ በርገር ገስታ ለወስቲ ነው ተመረቀያለሽ እንግዲያ ተለሶ የመረቀው ምንድነው ወርቋ ወርቅም ነው የሚባለው ይተማራል ሁሉም አንድ ነው እና ቃል ወገባችሁ መሰረ ኮሜንት ላይ ራሱ ብዙዎቻችሁ ዋ በርገሩን አደራ ብላለይ ወሰዱላት ብላችሁ ነበር እንግዲህ ከደሴ ያገሰኝኩ ከደሴ ጭሳ እንግዲህ አሰውት ላንድ በርገር ተብሎ ከደሴ ጭሳ ድረስ የሚገርም ነው በነገራችን ለምን እኔ ምለው ለምን የሆነ ደና ነገር ኮንትራታት ነው አንድ ነው ወስ ማን ይበለዋል አባቴ ኮይ ይበሉት አንተ ያልሽ ነው ይሄን ቪዲዮ ሳይብ ያል ብለሽ ፈርተሻ አይደለም ያው ጀህር ያለው ብላለኝ እንግዲህ እስኪ ምርቃኑ ምናምን ደግሞ እስከ መጨረሻው እናሳያችሁ ሆናል አብራችሁን ቆዩ አሁን ምገኘው የት እንደሆነ አሳያችኋለሁ በነገራችን ላይ ደሴ ሁሉ ጊዜም ስንመጣ ወይ ዝናብ ተመተ ወይም በርድ ነበር የሚሄደው ዛሬ ግን ፀሐይ ሙቅ ይታያል ስለማን ራሱ ያለ ነበር እንደዛ አይደለ ዛሬ ፀሐይ ሙቅ ለህር ነው በጣም ደስ የሚልቀን ነው ዛሬ በጣም ወላይ በጣም ብርዳለ ዝናብ ነው ማለት ነው ያለ ነበርኩ በባለፈው እንደዚህ ያንገጠቀጠ ወዴ ሙሉ ታምምና አዎ አንድ ሰው ታገቡ ሲወድቅ ነው ብርግራሽ ለዝናብ ራሱ ይመጣ ነበር ዛሬም ይመጣል ብየኩ ከደራስ ፈርቼ ነበር ገራስ ነው እኔ እኮ ጃኬት ይዣለሁ ወላይ ደሴ ሲመጣ በቃ ኛ ለምንም አልኩና በነገራችን ላይ ባለፈው እዚህ ደሴ እየበረደኝ አኩምቦቻ በቃ ጃኬት ለብሼ መጣሁ ነው ጃኬቱ እንዳላዋልቀ ለበስኩ ልብስ እንትን ይላል ቀርጽ በጣም ያሳያልና እዚህ ደሴ ላይ ብርድ ነው ሀይቅ ሲሄድ ሙቅ ነው ውርጌሳ ሲሄድ ሙቅ ነው ወይኔ የለበስኩ ልብስ ለብርድ እንጂ ለሙቀት አይሆንም ታውቃለህ ተቃጠልሽ ተቃጠልሽ እንደሰዎች ፎክሮ ያስጠላኝ ነው ቀይረኛል እንዴ ምንም ነው የሚያስጠላት አረ ቀይሮኛል መሰለኝ ለምን ውርጭ ነው ብርድ ነው አላውቅም አው ብርዱም ሊሆን ይችላል እንግዲህ የኢትዮጵያ በነገራችን ላይ የሰውነትና የፊት ነገር እኔ ቀባሬው ነው ሲል ምኑን እጅመ በቃ መስተዋት ትሎ ምወጅ ደም አንቺ አሁን ትቻለሁ ትተቻለሁ አሃ መስተዋት ቀለኝ ትቻለሁ ኢትዮጵያ ላይ ነው ምን መልክት አለሽ እና ዛሬ የገጠመሽ ነገር ነበር ስለሱ ንገሪያችሁ ዛሬ ሞት ነበር በነገራችን ላይ ያው ሞት መቼ እንደሚመጣ አይታወቅም ግን አላህ አትርፎኛል አልহামዱሊላህ ድኛለሁ ምን ነሽ ንገራቸዋል እንዴ መኪና ገጽቶ ጫማ ያንቀዶታል በነገራችን ላይ አሳያቸዋለሁ ካልሲ ወጥቷል በጣም ደንግጭ አልነበርኩ አልፈለኩ ብዬ ነበር እኔ ተሻገረ እኔ እኮ አልፈለኩ ካለፍሽ ታሪያ እንዴት ይገዛ እኔም ራሱ ዙሬ ሳይ እሱ ከኋላ ቀርቷል አንቺ ተሻግረሻል
ደንግጫለሁ እኮ ግራ ገባኝ። እኔ እሱ ቆም እናውቀለት እንደወላ እንዴት እንደገጨሽም አታውቂም። እንዴት እንደገጨሽም አታውቂም። እንደገፈጠረኝ አስታውሳለሁ። ምክንያቱም ሲገፈጠረ ብለሽ ቁመሽ አሁን አልቆምኩም እየሄድኩ ነው። ግን ፍጥነት ይቀንሳል። የት እንደታውቂያለሽ ደግሞ ዲሴ ፒያሳ ላይ ማለት ነው ተገጭታ የነበረው በጣም የሚያሳዝን ነው። ግን የደነገኩት ሙቻለሁ ደምቻለሁ እንደምናምን ሙቻለሁ ወላሂ ለመሳው ከበባ ይህም ደህና ነሽ ምናምን እንደዚህ ጎቶሻል ይሆኛል ወላሂ እዛ ድምታ የሆነ የወጣን ያላ ይወደማለ እንደ ብዬን የተጠራጠርኩ ታውቃለህ። መኪና ተተገጨኩ እንደዚህ ነው። በጣም ሰው ከየት እንደመጣ አላውቅም። ከበቡኝ በጣም ብዙ ናቸው። በጣም ያሳዝናል። እኔ ራሱ በጣም ደንግጬ ነበረ። ብድግ የሆነ ደም የወጣ ይመሰለኝ ምክንያቱም በነገራችን ላይ ደምተሽ ቢሆን የተጎዳሽ ያክል ነው። ታካብጆ ነበረ። በጣም ነው ታካብደው። ግን አላካብድም እኔ ታካብዳለሽ። ጫማው እኮ ተግጧል። አረ ምንም አላለ። ጫማውማ ተቀዷል። ሞ ተግጧል። ወላሂ ተሰርፏል። ተብሎኛል። ቆይ በምን ነው የገጨሽ? ግን ፊት ለፊት አላገኘሽም እርግጠኛ ነኝ። አይደለም እኔ በእንትኑ ነው የገፈተረው። እኮ ያገኛ ዝባረብ ተከብደው አረ እግሬን ነው አለች። አስፖኬ እንዴት ነው እግሯን? እኔ ምን እንደመታኝ አላውቅም። አስፖኬ እግሯን እንዴት አድርጎ ያገኛታል? ገፍትሮኛል። አልሞም እኮ በምንድን ነው እኔ በዚህ በራሱ መስሪ በመብራቱ በሚያበራበት አይደል? እንኳን በዚህ አለ አግራስ በስቦክ ነው አይገርምም? ይገጫል። እግርሽን ታዲያ አስቦክ ነው? አረ እኔ ሲገጨኝ ነው እንደዚህ ጥፍ ያደረገብኝ። ገፋ ሲያረጋት ነግሮ አይተጣለ እንጃ ለነካሽም አስቦክ ነው አላውቅም። መስታወት ወደ ኋላ የሚያሳየው አለ አይደል? እሱ ነው አላውቅም። አንቀጥቅጦ ያለ እሱ ወርቅ ነው አልፈሻል ብዬ ሂጅ እጄ ላይ ምናምን ጭቃ ሳይ ብቻ ነው እንጂ ሌላው ሰው ሲከበኛ ስለን ይድመው ምን የመሰለ የታቀለ ላለቅስም እንደውም ላለቅስ ነበረ ወላሂ ላለቅስ ነበረ። በጣም ከባድ ነበር። እኔም በነገራችን ላይ በጣም ደንግጬ ነበር። ግን ቢገጨኝም እኔ ምንም አለለውም ሰው ቢሆን አላውቅም። ምክንያቱም አውቁ አይደለም ይገጨኛል። እሱ የራስሽ ጥፋተኛ ነሽ። ጥፋተኛም አይደለሁም። መሀል ላይ አይደለም አይቆምኩም። ይህም ተርፋለች። አልሐምዱሊላ እንኳን በዛ አለፈ። ዋናው ነገር ከደሴ እንትላ ይዛችሁ ይልኬዱ ነበረ እንትኔት በርገር ልገዛ መታ በርገር ናህዳ ነበረ አይደለ ስለይባል በርገር ገዛ ልብላ መታ በርገር ፀሐዩ ሀይል አደረገ ዛሬ። በቃ ደሴ በጣም ሙቀት ነው። ደስ የሚለው ነው ይሄ የኢትዮጵያ ሳንዱች ነው። በነገራችን ላይ እንደዛ ሀገር እና በርገር በእንቁላል ነው። በነገራችን መጀመሪያ ሰዓት እኛ እንደዚህ አልነበረም የጠበቅነውና ሳንዱች ብዬን ያዝሽ ሲመጣ ይ በርገር አይደለም የሚያዘዝክ ትላለ። እና ዛሬ እንግዲህ ይዛ ልከር ነው። እስኪ እኔ በላ በላ ላርግና እነግራችኋለሁ። ታምናው እናንተ መጣችሁ ትበላላችሁ። እሺ። እና አዛኛው ቅድም አሳየንባችሁ ቦታ ነበር እስከዛሬ የምናዘው እቺ ዛልቋል ብለው እና አሳ በርገር ሳይሆን ላህም በርገር ነው ያለው ብለዋት፣ እንግዲህ እንደምታዩት መናኸሪያ ፊት ለፊት ያው ደሴ ላይ ጎራ ብለናል። እንግዲህ ምረጭላት እስኪ ከዚህ ያው እንግዲህ ምረጡ ብለው ሃርሞኒ ካፌ ላይ ነው ያለነው። እረተየ ነገር ሃርሞኒ ግን አንተ ደማ ስፔሻል አሳ በርገር በቃ ቴካዊን ይሄን ዘጅላት። አና እዚህ ጋር ደግሞ አንድ ኮካ ኮላ አለ። ደህና ነህ? ዛሬ ተዘራለው ስራ ባዳት ተሰርታችሁ ታጣቁ። አጋጣሚ ተይቼ ነበር ወራድ ስትሉ እንዴት የተሰራነውን ስራ ልንገራቸው። አሁን እንደምታውን ሱቅ ውስጥ ነው ያለ ነው። እንግዲህ ከደሴ መተን ማሻሹ ላይ 11 ሰዓት ላይ ነው። አሁን ይሳካልኛል ብላ ተላዳውን ተቆጥታለች። ምንም ማድረግ አይቻልም። በርገሩን ረስቶት ወረዴ ያስተብሎ ሳይደርስ ቀረ። ምን እናርግ አሁን? እንግዲህ ሀይቅ በርገር የለም ይህርን ነበር። ምንድን ነው ማድረግ ያለብን? ነው ጥሩ ነገር ደግሞ ሀይቅ በርገር የለም አይታወቅም። በርገር ገዝተው ይዘው ነበረ። እኔ ከመጀመሪያ የሚቅልባቸው ብዬ ነበር። በነገራችን ላይ ይዘው ሲመጡ እንቅልፋሙ መኪና ላይ ረስቶት ወረደ። ስለዚህ ፓርትቱን ጠብቁ እንጂ ገዝተው ይሰጡት። ያሳዝናል። የምር ረዳት ይበሉት አውጥተው ይጥሉት እንደሆን እንጂ አይበሉ። ምክንያቱም የሆነ የተንኮል ይመስላቸው በጋስር ምናምን ነበር። ጋስተሩ ራሱ እኳን 30 ብር ነው ያስከፈለኝ። ወይኔ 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 ኪሳራ 230 ብር 260 ብር ማለት ስፔሻል ታዘው የነበረው እንግዲህ ለሳባ ያለው ነው። ሌላ ጊዜ ሳስቶ ራስ ገዝተህ ከደሴ ታመጣላታለህ በቀጥታ ማድረስ አለበት። ምክንያቱም እሷን ማምሮኛ ብላለች። ሁለተኛ ደግሞ አሁን ለተመልካች ራሱ ገዝታችሁ እናደርሳለን ብላችሁ በስነ ስርዓት ሁለተኛ እንደረሰውን አይ መርሳት ያን በቀጥታ ሄዳችሁ አምጣችሁ ማድረስ የሳር አይደለም እንዴ?